ማነው ይሄ የሚፎክረው ሰውዬ ማነው? ይመላጣው ሹዋፈራው ደስ አለኝ አለች ወይ ያመልጥ ገና ካል አንዳንዶቹ ከቸርች እንደተበተኑ አጥሩን አስደግፎ ለገባሽ ፈልጌ ነበር አይኔ ሸቱ ጋር በቀርብ አብራችሁ ዱባይ የምትሄዱ መስሏችሁ ነው? ጠቅላይ ሚኒስትር ዶክተር አብይ አህመድን ታውቃለ? እኛ ሰፈር ናቸው እንዴት ያዝ ያማል? አይ የለም እንደው ስነ ልቦና ስለሌለኝ ስነ ልቦናዬን ጠንከር የሚያደርግ ምክር ይሰጣዋል ብለውኝ ነው ወደዚህ የመጣሁት። ጭራሽ ስነ ልቦና የለ? ጭራሽ? ታዲያ እንዴት ከቤት ወጣ? ስነ ልቦና ከሌለ ካልጋ እንኳን መውረድ የለብህም። ጥበቃ ያስፈልግ። መንግስት ራሱ ጥበቃ ሊያደርግልህ ይገባል። ባዱ ቀፎና ማለት እኮ ባዱ እኮ እናንተ እንድትሞሉኝ ሙሉኝ እስቲ። ስነ ልቦና እንደ ቀልድ ሙሉ። እስኪ ለዚህ ልጅ ስለ ግራቪቲ የሚያስረዳው ተማሪ ይኖራል? የዝጀር የዝጀር የዝጀር። እሺ አንተ ኦል ኦፍ ዩ ቲንክ ዩ ግራቪቲ ማለት በአማርኛ መሬት ስበት ማለት ነው። ክብደት ያላቸውን ነገሮች ከላይ ወደ ታች ስንለቃቸው መሬት ላይ የሚያርፉት በመሬት ስበት አማካኝነት ነው። ነገሮች ባላቸው ማስመጠን ግራቪቲያቸው ይለያያል። እንዴት? እነዚህ ትምህርት ይለያያል። ለምሳሌ አንድ ወፍራምና አንድ ቀጭን ሰው ቁጭ ብለው ይዘዳድም አንድ ቀኑ ይገዛል። ባደጉት ሀገራት እንደምናየው ከሆነ መሪዎች ሀገር ማስተዳደር ሲከብዳቸው በገዛ ፈቃዳቸው ስልጣናቸው እንደሚለቁ እናያለን። እርሶስ ስልጣኑን ለመልቀቅ አላሰቡም? እሺ ይሄንን እንዳመቱ ምርጥ ቀልድ አድርገን እናስደዋለን። እኔ ግን አላሰብኩም። ክሪስ ግን አወኩሽ ናኩሽ ነው አይደል? ቆይ እኛ ስልጣን ስንይዝ የኢትዮጵያ ህዝብ ስንት ነበረ? 120 ሚሊዮን። አሁን ስንት ነው? 100 ሚሊዮን። የእኛ ግብ ስንት ማድረስ ነው? 50 ሚሊዮን። ይህን ሳናሳካ ደግሞ አንለቅም። ሁለተኛ ይሄ ህዝብ ከሃይማኖቱ የራቀ እንደሆነ ማናችንም ጠንቅቀን እናውቃለን። እዚህ የሚመረተውን ስንዴ ሙሉ ለሙሉ ህዝቡን እያጾምን ወደ ውጭ ኤክስፖርት ባናረግ ኖሮ ይሄ ህዝብ ከፈጣሪ አይርቅም? ይርቃል። ፍልሰትን በተመለከተ ደግሞ ከንቲባችን ፍልሰት በእኔ ይብቃ ስላሉ ለህዝቡ በማሰብ ነው የከለከልነው። በመጨረሻ ክሪስ መቆንጠጥ አምሮሻል? ስንት ነው ራሱ ገና ካጠያየቅህ ታመልጥሃለች ወይ? ያመልጥ ገና ካል አንዳንዶቹ ከቸርች እንደተበተኑ አጥሩን አስደግፎ ለገባሽ ፈልጌ ነበር ይላል። ይሄ የጮኛ አጠያየቅ ሳይሆን ወንጌል ስርጭት ነው ይሄ አካሄድ ራሱ። ሰው ያየ በህዝብ ፊት ሁሉ ይሄ ወንጌል ለመመስከር ካልሆነ በስተቀር ለወንጌል ለሜሬጅ አይሆንም። እንደዛ አይደለም። ቦታውን ማየት ያስፈልጋል። የልጅቷ ሁኔታ ሙዷ እንዴት ነው? በምን ሁኔታ ላይ ነው ያለችው? ራሱ ልጅቷ በዚህ ጊዜ በወር አንድ ጊዜ የሚደርሰው አጀንዳ ደርሷታል ወይስ ገና? ያን ሁሉ በጥንቃቄ ወይ ከጓደኞቿ ወይ ከእህቶቿ ማጥናት አለብህ። ሳይንስ ነው ራሱ። በምን ሁኔታ ነው ፊቷ? የበጋ ፊት ነው ወይስ የክረምት ሰማይ ነው ፊቷ? በአሁን ጊዜ እንዴት ነች? ማየት ይቻላል። ጸጉሯን ሳትሰራ ምናምን መታ ከሆነ የሆነ ብስጭት ላይ ነው ያለችው ማለት ነው። የሆነ ማጥናት በደም እኛ ቢሮ ካውንስሊንግ ስናደርግ ባልና ሚስቶች ሲመጡ ችግራቸውን ሳይነግሩን እንትን ኦብዘርቭ እናደርጋለን። ለምሳሌ ሶስት ሰው የሚቀመጥበት ሶፋ ሆን ተደርጎ ተብሎ ተቀምጠዋል። ስለዚህ ሲቀመጡ አቀማመጣቸው እንዴት ነው? አንዳንዶቹ በጣም የተጣሉ ከሆነ መሃሉን ትተው ዳርና ዳር ከተቀመጡ ይሄ ያስረዝማል፣ በአንድ አይታረቁም እንላለን። ለምን ዳርና ዳር ነው የተቀመጡ? ግን መጥተው ጠጋ ጠጋ ብለው የተቀመጡ አቸ ነው ሲያስጨፍር አንተን ነበር እንደ ዱላ የያዘው። መብረቅ ነው የሚያዘንብብን። እሱን እንደ ዱላ ይዤ በየትኛው እጄ ሊያስጨፍር ወይኔ ውርደት፣ ወይኔ ውርደት! አቤት ልጅ፣ አቤት ውርደት! አብራችሁኝ ዱባይ የምትሄዱ መስሏችሁ ነው? ለማንኛውም ከትላልቅ አርቲስቶች ጋር ፊልምና ተከታታይ ድራማ እየሰራሁ ስለሆነ ድጋፋችሁ የለኝ። ሰይፉ ጋር እንገናኝ። ፒስ።
ታይነት ደስ ነው ያለው ተምሯል አዎ ከመከራ ተምሯል አዎ ተምሯል አመለፍሰ አለበት ጌታ አመልስሉ አምሽቶ ይገባል አምሽቶ ይገባል በዛ ያራል ጥሩ እቺን ወስኪ ሱልኮ ነው አዎ ስሉ አዎ ይሄን ወስኪ ላኮርስ ነው በቅና ሽጥላቸው ብሎናል 7000 ብር ወስደታል ሰላም ነው ማዘር ያፍጠራል እንዴ ማን ነው ከድር አለ እንዴ አዎ አለ እኔ ልጅ ና ገባስኪ አረ ችግር የለም ቴመር ፈልጌ ነበር ማን ነው ቻርጀር ፈልጌ ነበር የትኛውን ቻርጀር ነው ፈልከው ከድርን ነው አአ ግን ቻርጀሩ ሳምቡሳ ነው ማን ነው ጣፍጣፋ ነው ሳምቡሳው የትውልድ ስፍራ ስም ደብረ ማርቆስ የትውልድ ስፍራ ያባስም ይባላል እንዴ? ካላወቅኩ አላወቅኩም ነው የሚባለው። አትገኝ እንትራት ማለት። እሺ። የአደጋ ጊዜ ተጠሪ ቆይ ተው ቆይ። ሰፋ ቀብር አስፈጻሚ። አንተ አደጋ ቢደርስብህም ስለማትተርፍ እኔ ቆይ እኔ ልሙላለህ። እሺ። አራት ጉርድ ፎቶግራፍ ይዛል አንዱ ፓስፖርት ሳይዝ ሶስቱ ፖስተር ሳይዝ ደሞ ምን ያረጋል ወንጀል ሰርተህ ከጠፋ ግርግዳ ላይ ምን ለጥፈው ነው ምንድነው ከመሰላለ ወድቄ ነው ኦኬ ለካ ዶክተር ነኝ እሺ እንዴት ነው ያረጋል እጄን በጣም ነው የሚያመኝ ወልቋል መሰለኝ ያስቀምጣል እንዴ አረ ያስቀምጠኝም እሺ የማስመለስ ወይ ደግሞ የማቅለሽለሽ ስሜት ሳለው አረ የለውም እጄን እኮ ነው ያልኩ ዶክተር ሰምተኛል እና ታይፎይድ ይሆንልህ ታይፈስ ይሆንልህ ጃርዲያም አለ ከፈለክ አቤት ምረጥ ኦኬ በሽታዬንም ራሴ ነኝ የምመርጠው ያው ደንበኛችን እንደ ፍላጎቱ ይስተናገድ ብዬ እኮ ነው እኔ የምልህ ዶክተሬቱን ግን ከመሬት ነው እንዲያገኘው ስነ ስርዓት ሙያዬንማ እንድሰደብ አልፈቅድልህም ለፍቼበታለሁ እኮ ዘለለ ካላስቸገርኩ ተረኛውን አስገባልኝ በዛው ልገለው ነው የእንጭቅ ልጅ ሰይና በለው እንዳፈራ ያዙ በለው አንተው ይቀበላሉ አንተ ብሩዬ አባቴ እንደምን አደርክልኝ ምንና መስሉ ሳልከፍለ ጥሪ ማሳመራረክል ምን ፈልገ ያቺ ባለፈው በስልክ ሳውራት የነበረችው አጭክስ ከችልትል ነው ብሩዬ እና ብሩ እግሬ ያዝልኝ ብራ እንደዛ አይደለም ያው የኔ የሚታቋት አትነፋ እናንተ ቢት ይችላል ዶርም ብዬ አንተ በተደረገ አስተደነ እንደ ራስን ጫታ ሰው መዳለም ታረጋ ራስን ጓን እኮ ኢትዮጵያ አስተደነ የቤበረሰቦች ቀን ይከበርበት አንተ በተለዚህ ጫታ ካለለ ምን ያረጋል አፍርሳስ እንደዝናብት እንደም ንሮ ተወጣ ደሞ እኮ እንደ ኢትዮጵያ በራውት ንቆ በሰው መዳ ተጫውቶ ነጥብ ልጥል እኮ እ ጆአና መቀመጫ ሰማዩ ጠቁሯል በጣም ዳር ሆኗል ፀሐይ አናት በሳለች ዋሲ ተማይ ፊልፊት ወዳየው ተቀምቀማ ቤት ዘወርኩ ፒፕል ድራፍቱ ላይ በግዜ ተጥዷል እኔም ጃምቦይን ኦርደር አድርጌ በላይ ሲጨልስ ያዳም ዘር በሙሉ ወደ በሩ ሾፍ ሲያደርግ የሀብታም ግቢ የሚያክል መቀመጫ ከበር ሲገባ ሾፍኩ እኔ ደግሞ ፈርዶብኝ ግብዳ መቀመጫ ነፍሴን አጅሬ መቀመጫዋን አንደር ድራም ጥታ ከጎኔ ከነተሳቢ ፓርክ አታረገው መሰላችሁ አንድ ሁለት ስንባባል ተመቻቸ ኋላ ፒፕል ያየ መቀመጫውን ይዤ ላጥ አይ መቀመጫ እንደ ክብሩ ሲቀጠቅ በጥርሴ እንደ ስጋ
نتارغو انديو كمقمچا غا سنچاوت نغا اي مقمچا وي مقمچا مقمچا انيا سفر ناتشو ጠቅላይ ሚኒስትር ባይሆኑ ኖሮ ምን አይነት ፊልድ ቢሰሩ ወይም ምን አይነት ስራ ቢሰሩ ያምርባቸዋል? እኔ ለራሴ ስራ አላገኘውም የሰው ስራ ነው እንደምመርጠው። አዙ እየጠበቅኖት ነበር። ምን ነው ቆየው እንዴ? አዎ ትንሽ ቆዩብን ጌታዬ። ምንድነው አንተ ጌታዬ ጌታዬ የምትለው? ሃይማኖት የለም እንዴ? ኧረ አለኝ። ታዲያ ገና ሳታውቅ እንግዲህ አይተለኛል እንዴ? ታዲያ ጌትዬ ለበሎት? እሺ አሁን ለምን ደወልክ? እየጠበቅኩት ነበር ጌታዬ። ታዲያ ብቆይስ ጌታ አይደለም እንዴ? አዎ እሱማ ጌታዬ ነው ጌታዬ። ጌታውን ባንድ ኢንቨስተር ለወጠ። ስለዚህ ዝም ብለ ተጠብቀኝ። እስከ መቼ ድረስ ጌታዬ? ለዘላለም ተጠብቀኝ። እሺ ጌታዬ። ምድር ባፍጢማ እስክትደፋ ድረስ ተጠብቆታለሁ ጌታዬ። ሶዮስ ይመጣ ግን አንተ ምንም ነገር ማውራት የለም። ለምን ተቀባጥራላ? ራስን ዝቅ ታደርጋል። ይሄ ደግሞ ለቢዝነስ ጥሩ አይደለም። በእውነቱ እሺ ዝም ብለህ ቁጭ በል። ፈገግታም እንዳታበዛ እሺ። ብትችል ሶዮስ ያወሩ አንገትን ብቻ ነቅነቅ እሺ። ማን ነው ይሄ የሚፎክረው ሰውዬ? ማን ነው ይመላጣው? ሹአፈራው ደስ አለኝ። እነሱ ለአራት 50% እነሱ የሚመጣውን ሌላ ትውልድ ለመግደል ሽማግሌዎቹ ማለት ነው። አርጅቷል። አሁን ሰራዊትን አፍቃሪ ማድረግ በጣም ይከብዳል። ሰራይ ወይ የሆነ ውሃና ፍሳሽ ልማት ማስተዋቂያ ካልሰራ በስተቀር ሰራይትን ማሰራት ይከብዳል። ሹአፈራውን ማሰራት በጣም ይከብዳል አይደል? አሁንኛ እኔ ማስቀው ይያለው አይ ያለ ምንቋረረ ሰውዬ መስማት በዛ ላይ መላጣ ሰውዬ መስማት አንተ ነው ቲክቶክ ላይ እና እሱ ቲክቶክ ላይ ያየነው አንተ ነው ፋራ ስለሆነ ፋራ ገጭ ነው የሚለው ለፎቶ ነው ዝም በለ ፎቶ ነው ብሏል እኮ አንዱ እሺ በልና እንጀምር Helen yeni konjo code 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 out elbe le no yallech helen ko lbe le ne yallech chi sa awrdata demokr ndarch kalbe le alordim ha ande abren he ንበል ሄለን ሄ